እስከ ጧትኩ በጣም ነው ምትናፍቂ ካንቺ እቺ ቆማ ሳልፋቸው ያንዳንዳቸው ደቂቃዎች እንዴት አሰልች እንደሆነ አቃለሉልኝ ምን እንደመመኝ ታውቂያለሽ ቶሎ ተጋብተን ጧትም ማታም አብረን እንሰራለን አብረን እንኖራለን ኡፍ እንዴት እንደናፈቀ ያው የት ይቀራል ብለ ነው ስም አይቀርም ግን ምን መኛቸው ነገሮች እኮ ቶሎ እንዲደርሱ ብዬ ነው አታስብ መድረስ አይቀርም አሁን ሳይመሽ ቢድሽ ለማንኛውም እስከ ጧት ድረስ በጣም ነው የምትናፍቀኝ ናንዬ ሰላም በይ ማሪድ ባላለው እሷ ደግሞ ልባምና ጫዋታዋቂዋ እናቴ ናት በጣም ልዩ ሴት ናት ሉሌ ደግሞ ፍቅረኛ ነው በጣም ነው የምወደው እሱም እንደዛው ያው በሰው ፍቅር እርግጠኛ መሆን ባይቻልም እኔ ግን በሱ ፍቅር በጣም እርግጠኛ ነኝ የኑሮ ደረጃችን ደግሞ እኔ በጣም ከደሃ ቤተሰብ የወጣው ሲሆን እሱ ደግሞ ሚሊየነር ከሆኑ ቤተሰቦች ነው የተገኘው በቃ ፊልም ላይ ያለ አይነት ፍቅር ነው ያለው እሱ ቶሎ እንድንጋባ ይፈልጋል እኔ ደግሞ ለመመረቅ ጥቂት ወራት የቀረውን ትምህርቴን ከጨረስኩ በኋላ ነው ብያለሁ ብቻ በጣም ደስተኞች ነን ናን የእንዲናት ደናነች ልጄ ልጄ በኋላ ስመጣ ምትወዳትን ጨጨብሳ ሰራላለሁ ብላለች ዋው ታድዬ አሁንማ እኔ የምፈልገው ነገር ራሱ ስጠይቃት ሎሌ ይፈልጓል ብዬ ነው በጣም ያስቀናችሁ ነው ምንድነው የበለጠ ልትወደነው እንዴ አንቺ ራስሽ ከራስሽ የበለጠ አይደል እንዴ ምትወጂ አፍቅራለሁ እሺ የበለጠ አፍቅርሽ Nida? ብላንጅ የጌታ መሰል? ይበለው ነው። ቁጭ ሆነ ይጣፍ። እኔም ያችን የምትወዳት ነገር ሰርች እየጠብቃለሁ ብያል ነበር እንዴት እንደምወደው ሞያሽን ታቀያለሽ ሆነት እኔ እኮ ሌላ ቦታ እኮ አልበለም ደልደላ ለኔስ ያቺ እንግዲህ በቁሜ ስትራሱኝ ያው የኔ ቀናተኛ ነሽ ግቢ Thank you.
لماذا تجد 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 يعني أباد كوبتام واتاتو تشوني مياسنك تنكار ربطني علي سوز لكنا منو أبا فلك يندي أوه منا كامير كارت بطان منا مانات منا مانات يوراجي أنت لليش؟ بايكر ما زوامي كان ماستر أنسر تا أول لرفت وريد بيجي بتجنا. ما باتوان تكاثر بينا. إني أمارد. إني أنا لا. ده بتاعكو بيت سو جواب ملو أمريكا نيلوت. سيد ليش بيجوان بتاعه تيل معرف بتام كبارنو. كتاع وني هو بام بزركاتهم كنا سوتري جت كانوا من سرو. سلا سلام لماورات انت غابت توني شلال بلونيال تاري انت مناسب ليه ما مناسب ولا جي لجي انت غابت ربسي لن يعورم قللو نزالي لا تنشك زينو نزالي منا مالتكو بطان جوانا يتكبرش لجنج اندو زمن بجي قوانا تنكشا كشم سلازي انيا غابت تون بيالو ملكا مبا أنت ألكو لوموني شنا؟ نعم ترى، أكار لوله إيش توك كنا تجيب تكذيج مروس كانوا تيري بترس بيت عم بترون كبكاري إنتو شنيات في الجار. إيش؟ ترى ملكامك. شو يعني كونجو انشو ياني زيمو ديت نشيلي سراب الزعب هذا لا من واقع شاب باكو كوجي مين متى سؤال له تقبل بلوني كوي بورتني مين لوت أرتش كريلو شكريلو ياو أنت مثل كلام ساسلي أني موت أو دمو بلينو ديلي على رجع بق أسكون زونين يا لوت متى
ደስ ይለኝ። የኔ ቆንጆ ይቀርበኝሽ ከሳለሁ። በጣም አፈቅርሻለሁ። እሺ የኔ ቆንጆ ባይ። እሺ ምሸኝሻ አመሰግናለሁ። ብቻዬን መሄድ ነው የምፈልገው። ለአንቺ ጠቃሚ ስለሆነ ነገር ላወራሽ ነው። በድጋሚ አመሰግናለሁ፣ ግን ጠቃሚ ነገሮችን ከማን መቀበል እንዳለብኝ ጠንቅቄያለሁ። ከማን የሚበጀን ነገር እንደምናገኝ አናውቅም። አየሽ፣ ብዙ ጊዜ ከማነቀው ሰው ነው ትክክለኛና ጠቃሚ ነገር የምናገኘው። ስለዚህ ወንድሜ አልሰማኸኝም? አልፈልግም አልኩህ እኮ። የኔ ዜማ ደህና ነሽ? እኔ በጣም ደህና ነኝ። ሰላም ገባሽ? እሺ፣ እኔም አሁን ገና ነው የገባሁት። ስረጋጋ እደውልልሻለሁ። ከዚህ በኋላ እኮ መና ያንተ እንግዳ ናት። ክፍሏን ማሳያት። አሁን ግን እራት እንብላ። እራት አቅርቢ በላ ስትል ልጅቷል። ግን ለማንኛውም ከሰዎቹ ጋር ተገናኝተን ስለሆነ የምናገረው ብዙ ነገር። በጣም ጥሩ። ዛሬ ለራት ቀጥረውናል ብሎኛል ጋሼ። በጊዜ እንገናኛለን። እንደዛ ከሆነ ቶሎ ወደ ቤት ሄደን ልብስ ቀይረን ለፕሮግራሙ ምንት አለባበስ ለብሰን መውጣት ይኖርብናል አይደል? ኦኬ ጉድ። ሰማኛለህ ዝናብ፣ ሁሉም ነገር በጥንቃቄ ይፈጸም። ምንም አይነት ስህተት አልፈልግም። ጨርሻለሁ።
እንዴት ነህ ልውል? እንዴት ይሆናችሁ ነው? ጥሩ በቃ ለራቱ እንዳታረፍጭ ጎሽ ልጅ እናንተማ ዛሬም አልመጣም። ያሁንም እንደምትየው ነው ስልኩን ያነሳል። አንተም በምን አወቅ? ነግርሽ ነበር እኮ ከማን መረጃ እንደምታገኝ አታቂ። ልውል ባሁን ሰዓት ከሚወዳት ባለቤቱ ጋር የት እንደሆነ ታቂያለሽ? አታቂም ግን ላሳይሽ ይችላል። ይሄ ተራ ውሸት ነው። እሺ ተራ ውሸት መሆን አለመሆኑን ባይንሽ ማየት ትችያለሽ። አረ እኔ ካንተ ጋር ልሄድ እንኳን ከመላቀው ሰው ጋር የትም ልሄድ ቆሜ ማዋራት የራሱ የጥፋተኛ ስሜት እንዲሰማኝ ያደርጋል። ሳይሽ ደፋርና አስተዋይ ሴት መስሎኝ ነበር። አይደለም። አዎ። አሞክሽ እኮ እውነት መጋፈስ ያቅት ስትሸሺ። ከመላቀው መንገደኛ ስለ ፍቅረኛ ውሸት አለመስማቴና ከሆነ ሸሸሽ የሚያስብለኝ አሁን ተወኝ መንገዴን ልሄድበት። ይኸውልሽ ከልውል ጋር ያለሽን ግንኙነት ካቆምሽ እኔም ከመንገድሽ ገለል ልልሻለሁ። አይሽ ልውል ስለሚያዝንልሽ ነው አብሮሻለሁ። እና በጣም የሚወዳት የልጅነት ፍቅረኛው የወደፊት ሚስቱ መጣ ከሷ ጋር ጊዜ ያሳለፈ ነው። ሳታቂ በነበረው ነገር አንቺ ተጠያቂ አይደለሽም። አሁን ግን አየሽ አውቀሻል። ስለዚህ ካውክሽ ደግሞ በቃ የተራውሸት መሆን አለ መሆኑን አብረሽኝ ሄደሽ ለምን ስልክ እንደማያነሳ ከማን ጋር እንደሆነ ራስሽ አይተሽ መወሰን ትችያለሽ። ጀመር ያንተን ተረተረን ለመስማት ለምን እንደመጣው ነው ማላቀው። ቆይ ትንሽ ታገሺ ትንሽ ዲስ እስከው ለምን እንዳለጥ እኮ ነው ያላቀም። ጭራሽ እንታት እንደሚወጡ ነግረውሃል? አይሽ እኔ ቤተሰባቸው ነኝ ላንቺም ለነሱም የሚሆነውን ነገር ነው ያደረኩ ያለሁት። አይሽ ወጡ ደዛት ለሸሽ ታይቴንጂ ዲዛይነር ሲሙኝ ስራማ ትስሪ ቢለነ መሆን ያለብሽ። እና ይሄን አይቼ ምን እንዳደርግ ነው የምትፈልገው? ምንም የራስሽን ውሳኔ እንድትወስኝ ብቻ። እንዴ እኔ ምንድነው የምወስነው? እርግጠኛ ነኝ ወይ ወይ ዘመዱ ናት ወይም ደግሞ ወይ ቤተሰቡ ናት እንጂ። አይ ደስ ይላል በጣም ደስ ይላል። ያዩትን ለማመን የሚደረገው ጥረት ቆንጆ ነው በጣም። ትንሽ ታገሽ ጠብቂ ትንሽ ማን እንደሆነች ራሱ ይነግርሻል።
አሎ በትርቃቂ አደረጋችሁት መልካም የጧቱን ደሞ ነው ያስተካክላለሁ ጥሩ ስራ ነው በልደናል መብራት ሄዶ ነበር እንዴ? አዎ ጠፍቶ ነበር አሁን ግን መጥቷል። ስልኬ ኮምንም ቻርጅ አላደረገም። ባክ የኔም አላደረገም ጭራሽ ስቶፉ ምንም አልሰራም ብሎ ነበር። ብቻ ፓወር ጨምሮ ተቃጥሎ እንደው። እኔ እንጃ ኔም እንደዛ ነው ያሰብኩት። እና አባባ ጠዋት ነው እንደውት? አዎ አባባ እና ማን ጠዋት ነው እንደውት? ሲበሩን ፈጭ። ዴ? ምንድነው ደሞ ቆሞ? ምን አይነት የተረገመ ቀን ነው ዛሬ?
እጅ ከምን የዛሬው በተሳካው ኔታ ተጠናቋል። አንተ እኮ ይልባርስኩ በል ከዚህ በኋላ ያለውን ነገር በጥንቃቄ አደረ። ምንም አይነት ስህተት እንዲፈጠር አልፈልግም። ትንሽ ስህተት ትልቅ ዋጋ ያስከፍላለች። እሺ ታዛዥ ነኝ። ምነው በጣም ደስተኛ ትመስላለህ? ምን መምሰል ብቻ ሆነ አልበለኝ እንጂ ምን ተገኘ? ምን አዲስ ነገር አለ? የዱባይ ካምፓኒ አብሮን ለመስራት ወሰነ። እሱ በቀደም አይደል የተስማማው? አዎ ግን በስራው ላይ በደንብ ለመነጋገር ዛሬ እራት ቀጥረውናል። አሪፍ ነው። ምነው ደስታ ተቆጠበ? አልተቆጠበ። ዛሬ እራት አለባ ተገኘችዋለ። ደግሞ እኔ እንሰራለሁ አንተና መናት ሄዳላችሁ እንጂ ማለት እኔ ዛሬ አልችልም። ደግሞ እሷ ምን ትሰራለች? እና እኔ ነኝ የምሄደው? ደግሞስ በምን ቋንቋ ነው ምግባባቸው? እስከ ዛሬ ምን እንደምታደርገው ነው አንተ ያለ እኔ ገና አስተርጓሚ ልፈልግ እንዴ? ማን አለች አላልከኝም እንዴ? ለእሷ እኮ አባቷን ነው እንጂ የምትወክረው እኔን አትወክርም። እኔን የሚወክረኝ ልጄ ነው። እሺ እሷ ታዲያ ምን ታደርጋለች? እንዴት ነው ነገሩ? ልጅቷ ባለድርሻ መሆኗ ቀረ እንዴ? እሺ ዛሬ ሲያንቺ ልውል የትና ከማን ጋር እንደሆነ ማወቅ ትፈልጋለሽ? አልፈልግም። አይሽ ግምቴ ትክክል ነበር። በፍጹም ከእውነት ጋር መጋፈጥ አትፈልግም። አልፈልግም። አሁን እውነቱ ይሄ ከሆነ አትንገረኝ። አልፈልግም። እንዴት ብዬ እንደማስረዳሽ አላውቅም። በቃ ተወኝ። ለምን አትተወኝም? ብተውሽ ደስ ይለኝ ነበር። ቆይ ለምን ነው ሁሉ ነገር የምትነግረኝ ሲጀመር? ስለምታሳዝኝ። እንደዛ ከሆነ በቃ ተወኝ። ልቤ ይረፍበት። ተወኝ። እየዋሸሽ ነው። የእውነቱን እንደማይወደኝ ከሚነግረኝ እየዋሸኝ እንደሚወደኝ ነግሮኝ ልቤ ሙሉ ሆኖ ብኖር ይሻለኛል። በቃ ይሄን መርጫለሁ። ተወኝ። ኢየሱስ ይወት። አያሳስብሽም? ስለሚያዝንልሽ ብቻ አንቺን ለመንከባከብ የጋብቻው ጊዜ ሲራዘም የእውነት የምትወጁ ቢሆን እሱ ላንቺ እንደማይጠቅም አውቀሽ አንቺም ህይወቱን እንዲኖር ትፈቅጅለታለሽ። ሰሚ ለማንኛውም ከፍቅረኛው ጋር ራስ የት እንደሚበሉ ማወቅ ትፈልጋለሽ? አልፈልግም። አንቺም በጣም አምሮብሻል። አመሰግናለሁ። ፓርትነሮቻችን በራት እያጨናነቁ ነው። የሚገርም አጋጣሚ ነው። በድጋሚ ከተማውን በምሽት ላያት ስለሆነ እኔ በበኩሌ በጣም ደስ ብሎኛል። በዚህ ላይ ካንተ ጋር ነው። ሰዓታችን የደረሰ ነው። እንውጣ አይደል? እንውጣ። ያው እንደምታውቂው የአፒቲቭ ሁኔታ የልቤ ደም ቧንቧ መጥበብ በሽታ ነው እና በአስቸኳይ ስቴንቲንግ ሊሰራለት ይገባል። ስለዚህ ኢትዮጵያ ላይ ህክምናው ተጀምሯል ቅርብ ጊዜ። የመንግስትም አለ የግልም አለ። የመንግስት ጥቁር አንበሳ አለ፣ ግን እዛ በጣም ወረፋ ይሆንብሻል። እንደምታዩ ደግሞ የሱ ሁኔታ ጊዜ የሚሰጥ አይደለም። ስለዚህ ያለሽ አማራጭ የግል ማሳከም ነው ማለት ነው። እሺ ግልስ ዶክተር ግልጽ ነው ያለው ነው የሚያስፈልገው ዶክተር? ዋጋው በጣም ውድ ነው። በጣም ብዙ ገንዘብ ያስፈልግሻል። አይዞሽ አይዞሽ።
الناس تبطلت بفصو ما تبطل بكونفيدنس كو ده ما تبطل ينكرج سمع بتنام تناس كفلك عزيزو يوري تفكروا عليك ما نمسو يميا فكرون سو لموك جدل قبا بتلو راسو جدل قبا هيش برو تبلتشال تبلتشال አትረብሻቹ በቃ አውራለሁ አልፈልግም አልመጣም ስትያል ነበር እንዴ ታውቁታ እንዴ ስለዚህ እኔ መስማት ይኖርብሽ ተባባ ዳምሽሽና ምን እንዴ ታመሽሽ ዳምሽሽ ሰላም ዜማ መጣችም እንዴ አልመጣችም አቢት እንዴት ዋለ? ደና ነው እግዚአብሔር ይመስገን። ማታም እኮ እንዴት ሆነ ሳትለይ ስለቀረሽ በደና ነው ወይ ብዬ ነው የመጣሁት። ደና ነው አሁን ደውዬላት ነበር እየመጣው ነው ብላኛለች። እየመጣሽ ነው? እየመጣች ነው። እና ቀጣሙ እንዴት ሆነ? ያው ብቻ ተመስገን። ሰላም ነው። ውጤቱ ጥሩ ነው። ምንም አይልም። እሺ። እየመጣች መስል። እየጠርሽ እየጠርሽ ፋንሎች ምነው በሰላም ምነው ጠፋሽ ራሴን በጣም ሆኛለሁ ራፍተም ሽፈልሽ ምነው የኔ ልጅ ምን ሆንሽብኝ ምን ሆንሽ ሰላም አይደለሽ አሁን ዝም ብታ ነው ፈልገው ከቻላችሁ እናንተም ዝም ብላችሁ ሰላም ስጡ ምን ሆንሽ በሰላም ለማንኛውም አቢቲ ዛሬ ቀጠሮ ነበረው ደራ እንደሆነ ልነግርሽ ነበር የመጣሁት እሺ ማን ነኝ? ናን የደና ደሪ በቃ አሜን ሀኒ የደና ደሪ ልጅ የኔ ዜማ እንዴት እንደናፈቅሽ እኔ ምን ነው ደና አይደልሽ እንዴ አይ ትንሽ ራሴን አሞኝ ነው እንዴ ዶክተር ይሻ ክሊኒክ እንሂድ አይ ክላስ መቆጣለሁ እንዴ እንደዚህ አሞሽ ታዲያ ክላስ ትገቢያለሽ እንዴ አያስፈልግም በቃ እንሂድ Need.
እባክሽን እኔ ዜማ ካመመሽ እንዴ እኔ ማብሬሽ ሆናለሁ አልፈልገም በቃ ዝም በል እንዴ ዝም ማለት ነው ፈልኩ ዝም ብላ አድርሰኝ እሺ ማለት ግን እንደዚህ ያመመሽ ባትይጂ በጣም ነበር ደስ የሚለኝ እንዴት ዋላችሁ አንዬ? እንዴት ዋልሽ እናንዬ? ምን ነው ንፋሱ ፍላጎት? እንዴት ናችሁ? እግዚአብሔር ይመስገን። ቁርስ ይዤ እመጣለሁ ብዬ እኮ አረፈደም እናንዬ። እንደውም ይሄ በቃዋል። ትንሽ ቆይቶ አንቺ አመጣሽለትን ይበላል። እሺ እሺ። አቢ እንዴ? ዜማስ አልመጣች? ዜማ ሄዳለች አንዬ። እንዴ? አባን ሳታዩ? ምን ሆናለሽ ግን? የነገረችሽ ነገር አለ? አረ ምንም አልነገረችኝ። በደህናውማ እንደዚህ አትሆን ወይ ደሞ ሉሌ ጋጣልታ ይሆን እንዴ? እኔም እንደዛ አስቤ ነበር አንዬ። ግን እሱ ራሱ ነው ጧት ይዟት የሄደው። ሲዛሬ ደና ነው መልኩ መለስ ብሏል። በጧት ወጥካል ሲባል ቢሮ ተመረጥ ብዬ ስላሰብኩኝ በመጣ አንተ ግን እንደማየው ሆነ ገና እየገባከ ነው። እንደምን አደርሽ? እንዴት አደርክ? እንዴት ነው? አዎ በጧት ነው የወጣሁት። ቢሮ ከመግባቴ በፊት ጓደኛዬ ጋር መድረስ ስለነበረብኝ ከቤት በጧት ነው የወጣሁት። ስመጣ የለም። አንቺ ልጅ አንወድክ ደህና ነኝ። ከተማው እንዴት አየሽ? መቼ እንዴት ከማን ጋር አንድ ልታሳየኝ ትችላለህ ብዬ የማስበው ሰው አንተ ነበርክ። እንደማየው ከሆነ አንተ ደግሞ በጣም ቢዚ ነህ። ኧረ ችግር የለውም ይዤሽ እወጣለሁ። የምርክም? አመሰግናለሁ። በነገራችን ላይ ሰዎቹን ሀሳብ እንዲታይሽ በሚገርም ሁኔታ ከጠበቅኩት ውጭ ወይም ደግሞ በተቃራኒ ነው ያገኘሁት። ስለ ድርጅታቸው አንዳንድ ነገር ሳችሁ ሳረግ ነበር። የተወሰኑ ድክመቶች ያለባቸው ከኛ ጋር በሚኖረን ቆይታ እነዛ እንድትመጡሽ ለማጥበብ ቅድመንታ ማስቀመጥ ይኖርብናል ብዬ አስባለሁ። እነዚህ ሁለት ወረቀቶች እስቲ በደንብ ያቸው። ስለ ድርጅታቸው ያገኘ አንዳንድ ነገር እና ይጠቅማል ብዬ አስባለሁ። እና ምን አልሽ? ነግሬሃለሁ፣ ሌላ የምጨምረው የምቀንሰውም ሐሳብ የለም። ሐሳቤ አንድ ነው። እንድታስቢበት ጊዜ እሰጥሻለሁ። እንዴትም ሁኚ ባስበው ለዚህ ነገር ተባባሪ ልሆን አልችልም። ዜማ እኮ እህቴ ናት። ያለሽ ሁለት ምርጫ ነው። ያስፈራራይ ነው። ያስፈራራውሽ አይደለም፣ እየነገርኩሽ ነው። ምርጫ አንቺ። በጣም ጎበዝና አስተዋይ ልጅ ነው። እንዴ መና፣ አንቺስ ብትሆኚ? አመሰግናለሁ ጋሼ። ይገርምሻል፣ እኔና አባትሽ ሁሌ ማሳባችን፣ እናንተ አድጋችሁ ተምራችሁ ትልቅ መሰረት አስይዘን እናንተን መዳር ነበር አላማችን። ግን ምን ዋጋ አለው? የዘንድሮ ልጆች ቤተሰብ የመረጠላችሁን እሺ አትሉ። እኛ የወደድነውን እኛ ያፈቀድነውን እያላችሁ እኮ አስቸገራችሁ። አባዬም እንደዚህ ነበር የሚለው። እሱም አንድ ወቅት እኮ አማቺ ነበር እኮ የሚለኝ። እኔ የምልሽ መናዬ፣ እንደው ሳትዋሽ ንገሪኝ፣ በስቲ ቤተሰብ የመረጠልሽን ታገቢያለሽ?
እኔ በበኩሌ አባቴ ለኔ ሁሌም ከኔ ይሻል ያስባል ብዬ ስለማስብ ሁሌም ቢሆን በሱ ሐሳብ ስማማለሁ። ስለዚህ እሺ ነው ማለት እንዴ ነው ልጅ ማለት እነዚህ ልጅ ወለደ። አቶ ባይልኝ መንገሻ አባላለሁ። የልውል ሰገድ ወላጅ አባት ነኝ። ምነው ትንሽ ግራ የተጋባሽ ትመስያለሽ? ይኸውልሽ ልጄ ወደ ትዳሩ እንዳይገባ መንገዱ ላይ ቆምሽው ሴት አንቺ ነሽ። ልጄ በጣም ትሁትና ለሰዎች ሐሳቢ ከመሆኑ የተነሳ የራሱን ህይወት ወደ ጎን ትቶ ለሰዎች በመጨነቅ ጊዜውን ያጠፋል። ሌሉላ አባት እንደዛ አይደለም ተሳስተዋል። እኔና ልጅ በጣም ነው የምንዋደደው። ወደፊትም ብዙ ህልም አለን። ይህ ህልም አይደለም ቅዠት ነው። እሱን የምትመጥነው የተማረች ይጓደኛ ልጅ ሊያገባ ዝግጅቱን ጨርሷል። እኔ እኮ በጣም አፈቅረዋለሁ። እንደምትዩ ምታፈቅሪ ከሆነ ከህይወቱ ውጪ አንቺ ወደ ህይወቱ በገባሽ ቁጥር ብዙ ነገር ታሳጫለሽ። አፈቅረዋለሁ የሚለውን ነገር ታዩና እንዲኖር ፍቀጅለት። ከዚህ አካባቢ እንድትርቂ እኔ የሚያስፈልገውን ነገር አሟላለሁ። አንቺ ብቻ ከህይወት ውጪ። እሺ ፍቅሬስ? ተስፋዬስ? እምነቴስ? እሱ ስሜት ነው። ከሌላ ሰው ጋር ስትቀራረቢ ይጠፋል። አልችልማ፣ አልችልም። መቻል አለብሽ። ካልሆነ ግን ምላሽ ለአንቺም ለሱም የከፋ ነው የሚሆነው። ዋጋ ያስከፍላቸዋል። እኔ እንደ አባት ልጄን የመጠበቅ ትልቅ ቦታ የማድረስ ግዴታ አለብኝ። አንቺም ብትሆኚ በእኔ ሐሳብ የመስማማት ግዴታ አለብሽ። እየነገርኩሽ አይደለም፣ እያስጠነቀቅኩሽ ነው። ጨርሻለሁ፣ መሄድ ትችያለሽ። ንዳው ሁሉም ነገር በተሳካ ሁኔታ ተጠናቋል። ተጠናቋል ማለት የሚቻለው ልጄ ለምናስቀር ብቻ ነው። እሱስ ልክ ነው። አሁን ከምን ጊዜውም በላይ በንቃት መከታተል ይኖርብሃል። ምንም አይነት ስህተት ወይም ጥርጣሬ የሚፈጥር ነገር አልፈልግም። ታዛዥ ነኝ ጌታዬ። ጨርሻለሁ።
እንዴት ነሽ? ሰላም ነው ሎሊ? አሎሊሽ ዘማን ኩይ ተብቋት ስካውን አልመጣችም። በሰላም ነው? አትርከም ሎሊ እነሱ ከዚህ ብዙ ርቀው ሄደዋል። ምን ማለት? በቃ እንደዚህ ሆነ። እነሱን ተቀበል። ምኑን ነው መቀበለው? ዘማ የት ነች ያለችው? እና ንየስ ከዚህ ሄደዋል። እዴ የቀለድሽ ነው አይደል? ቀለ ደግሞ አያምርልሽ። የት ሄደዋል እኮ ያልኩሽ ነው፣ ንገሪኝ እንጂ። በቃ አላቅም፣ እውነቱን ተቀበል። ሃና ንገሪኝ፣ የት ሄዳ ነው ዜማ? አላውቅም፣ በቃ ልቀቀኝ። እዴ የግቡ ካሽን ይታደርክ እንዴ? ማና እንዴ ላደርሽ? እንዴት ነህ እሺ? ካባትሽ ጋር ተደዋውለን እያወራን ነበር። ያው እኔ ጋርም ደውሉልኝ ነበር። በቅርብ ሁሉንም ነገር አስተካክዬ እመጣለሁ እያለ ነው። እንደዛ ብሏል። ልውል ቢሮ ገባ? አይ አልገባም። ይሄ እንቅልፍም ተኝቶ ይሆናል እኮ። ተኝቶ እንኳን አይደለም፣ ጧት ጧት የተነሳ ወዴት እንደሚጠፋ እንጃ እንጂ በጧትም ተነስቶ ይወጣ። ማና ምን እንደሚያስገርመኝ ታውቂያለሽ? ብላተኛ ሴት ሴት ልጅ ብላተኛና ትግስተኛ ከሆነች የፈለገችው ማግኘት ትችላለች። አንድን ወንድ ባይምሮ እንኳን ምንም ነገር ባይኖር እንደምንም በፍቅሩ አባብላ ባል ታደርገዋለች። ወንድ ልጅ ደግሞ የምትወደውንና የምትንከባከበውን ሴት ይወዳል።
ከዛ ባሪያውን ይላታል። ለነገሩ ይላንቺ ይነግርሻለሁ። እዛች ብላተኛዋ የውብዳር ልጅ አይደለች? አዎ። አይገርምሽ? የውብዳር ነገር በጣም እኮ ነው የሚያስገርመኝ። አቤት ፍቅር፣ አቤት ትግስት፣ አቤት ብላት። አባትሽ እንዴት ጠብ አርጋ እንዳገባችሁ መቼም ሳይነግርሽ አይቀርም። አዎ። ሁሌም ነው ስለ ፍቅራቸው የሚነግሩኝ። በተለይ አባዬ ስለሷ ምስክርነት ሲሰጥ እንዴት ደስ ይለኛል። እንዴ በጣም እንጂ። አዎ ብዙ ነገሮችን አሳልፈዋል። ይለዩብኛል እኔ እንጃ እንጃ። ትክክለኛ ውሳኔ ወሰንሽው። በወሰንሽው ውሳኔ ሁሌም ደስተኛ እንደምትሆኝ አልጠራጠርም። አሉ ማጂን ቢው ደስተኛ ነው። እንደት በመጥተኝ ጓደኛዬ ይሄንን ክደት በመፈጸም ቢወጋ ከፍላለሁ። ብዙ አትዘኝ። አንድ ነገር ለማግኘት ሌላው ማጣት የግድ ነው። ህይወት አሰራሯ ራሱ እንደዚህ ነው። በሉ ቻው። አቢት መልካም ህክምና ይሁንልህ። ፈጣሪ አደረሃል አደረሃን ፈጣሪ ሁሉንም ነገር ሰላም አድርግ። እንደው የልጄ ልድል በሬ እንዳታደርገው። አደረሃን ፈጣሪ አባቴ አደረሃል። አቤ እንት ለማን ነው የሚነገረው? አቃጩ ሉሌ እንዴት አደርክ? ቁርስ እየጠበኩክ ነው። ቁርስ አለብኝ። መብላታችሁ ነው? ሰላም አይደለም እንዴ? ደህና ነኝ። እና እንብላ ቁርስ። ታዲያ መብላት አልፈልግም አልኩሽ አይደል እንዴ? እሺ አትቆጣ። ታዲያ
سلام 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 بعون كذي بقول لك هذا الكلام شنو؟ أشي ميرا بشكون لا أتعلق كتير له. كتابة سلام دينيش جناتش جناتش. سوري بناصر يا رفر قارن. من مشكلة لهم هو اللي بساتش نمتلج. بقى أشبور سيد لاسك أنت ناصر دادل. زاري من تغني بتام دستني أنا شساق بساق منشال. أنا من ميلا. የተባልሽው ነው የዘነጋሽ መሰለኝ ይሄን ካደረጋችሁ አንቺም እርሱም ዋጋት ከፍላላችሁ ልክፈል እኔ ምንም ዋጋ ልክፈል እናንተ ግን በጣም ክፎች ናችሁ እሺ አባስ ፍዮን በልጁ ሲቀይደ የሚደሰት ምን አይነት አባት ነው ሁላችሁም ክፎች ናችሁ እሺ አሁን ወደ መጣሽበት እጂ እስራኤል ስራበት እጂ باونو ከተገናኙ እነሱ ማለት በጣም ነው የሚቀደው ዜማ ለውል እንደሚወዳት እርግጠኛ ሆናለች አሁን ከተገናኙ ደግሞ ሁሉንም ነገር አፍረጥርጣ ነው የምትናገረው ስለዚህ አስቀድመን መጠንቀቅ ይኖርብናል ስለምን እንደሆነ መጠንቀቅ ያለብን እንዴ ለውል እንዴት አደርክ መጣህ እንዴ አዎ ስለምን ነው ይወራጭ አንድ ስራ አዝጂው ነው ቆይ ማላቆ አዎ أنا أقرأ له استيعرف بالله زنابو سفل اللي قلت بطاله هيد قال لك يا باي آه ولول ما اللي فوصلت نقاكر ونقر من مكاكر سلام نقول زنابو من هنا نبرا يا هوني تأيكو بيش على الاسل يقول للول منا يجوا يا لزنات بيت سبوچوم كبيت سباچين ጋር በጣም ቅርብ ናቸው ትለጥናለች የተማረች ናት ጫዋ ያሳደጋት ናት እሷና አግብተ አለሚን አሳየኝ ብለ የለም ማፍቃት ይችላልች ይያልከኝ እሺ ወደ ቤየ ልጅን አለም ማየት ነው መፈልገው አንተ አንተ አስተዋውቀኝ ብለ የለች አለም ጣያት በኋላ ላይ ነገሩን በጎን ሳጣራ አንተን ጥላ ليلى ماريا جباي سيت دجيت انا ست زور نو متروال اندا بات مني ميسماني مسلا موتي ني تبنيوت اندو ديجي انات ما بات مو نيا ساتيكو سيج اندي منا اونو سيك مني ميسماني مسلا اني بشتنيا لي لجي بغزي تسبسبو بيتون تدارون درجيتون سي مرا سالاي بموت لفاتي ولو منا اند قرر ميتاي مش ايش بقى بقى باي ايش بقى زمبل زمبل اللي كفلك يمر بسمعي مش ايش بقى بقى ايش يسمعني داغم سو ادج تدرس انت طلع كرتا يدي سيت بفصوم يدي اسوا اكو وند تكتل امتي لج اكو ادلچ ما با لول ترارنا فكر بماستباب يا يقول اهو ماستباب لون تونا داغم ني عند ما تيد مش
እሺ ቃል ገባ ጉሽ ልጅ እንዴት አይነት ነገር ነው ባካችሁ? አልቻልኩም ማማቴ አልቻልኩም። በጣም እኮ ነው ማፈቅረው። እንዴት አርጊ ልተወው ያብረው መሆን አልቻልኩኝ ወይ መተው አልቻልኩኝ። ማማቴ ተሰቃየሁልሽ። በጣም እኮ ነው ማፈቅረው። እሺ መተው እሺ። እንዴት አርጊ ነው ከነ መፈጠሩ ምረሳው? በቃ ዜማዬ በቃ ተይ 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 ልጅ ለቅሶ ደግሞ አይደል ተይ ያባቴ በጣም አመሰግናለሁ። እንኳን ደህና ሆንክልኝ። እሺ አይምሮይ ሰላም እንዲያገኝ ግን የሆነ ነገር ማድረግ አለብኝ። እሺ ደስ ያለሽ አድርጊ። ማና ዝግጅቱ እንዴት ያረጋግሽ ነው? ቆንጆ ነው ግን ብቻዬን ሆንኩ ጋሽ። ምን ነው እንዴት? ያው ቤተሰቦቼም ጓደኞቼም አጠገቤ ስለሌሉ ነገሮች እንዴት ማድረግ እንዳለብኝ ግራ እየተጋባሁ ነው። ለነገሩ ከነጎዲያ ማይት መጣልች። ከሳምንት በኋላ ደግሞ ጓደኞቼና አባዬ ይመጣሉ። ከዛ በኋላ ቀለል ይለኛል ብዬ አስባለሁ። አይዞሽ ምን አባትሽ ደግሞ አለ? አባትሽም በቅርብ ይመጣል። ስለዚህ ብቻሽን አይደለሽ። አይዞሽ አታስቢ። እሺ ጋሼ። በይ መልካም ቀን። እሺ ጋሼ ልሸኝክ። አይ በጣም አንደኛ ቆንጆ ነው በጣም ቆንጆ ነው። ዜማ እኔ ዜማንች ዜማ ዜማ ቆናት ዜማ እናቴ ምን ሰዓትቼ ነው እንደዚህ አነቀጣት ምልቀጪ? ሁሉም ነገር ስተት ነበር። ማለት ምኑን ስተት? የኛ አብሮ መሆን ስተት ነበር። እንዳጫርሽ የኛ ፍቅር ነው ስተት? የኛ ፍቅር ስተት ከሆነ ምድር ላይ ምንም አይነት ነገር ልክ ሊሆን አይችልም። ፍቅሬ ስተት ከሆነ እድሜን ሙሉ ስተት ውስጥ ነው መኖር የምፈልገው። መቼም ትክክል መሆን አልፈልግም።
እኔ ራሴ ምርጫ መርጫለሁ። ህይወቴንም እየኖርኩ ነው በቃ ተወኝ። ለምን? ለምን እስኪ ንገሪኝ። ለተሻለና ምቹ ለሆነ አስተማማኝ ለሆነ ህይወት። እሱንማ እኔም ብሆን እኮ አላሳጣውሽም ነበር። እኔ አንቺን ፍላጎት ጠንቅቅ ያቀዋለሁ። እንደዚህ አይነት ሴት አይደለሽም አንቺ። እንደዛማ ብትሆኚ ኖሮ እኮ እኔም በዚህ ልክ አንቺን አልፈልግሽም ነበር። እንደዚህም ደስተኛ አላጣም ነበር። እኔን መፈለገህንማ እኮ አየን። ይኸው ደስተኛ ሆነ እየተሞሸርክ። በቃ እኔን ተወኝና ህይወትህን ኑር። መቼም አልተውሽም። መቼም እኔ አንቺን አጥቼ የሆንኩትን እኔ ነኝ የማውቀው። ብሞትም እንኳን አልለቅሽም። መቼም አልተውሽም። ይሄ ጋብቻ የውሸት እንደሆነ አረጋግጥልሻለሁ። አንቺን ግን ልተውሽም ላጣሽም አልፈልግም። እባክሽን ትቼ እሄዳለሁ አትበይኝ። የፈለግሽውን አድርጊ። ብቻ ትተሽኝ አትሂጂ። ጸጸቱን አትችው። እውነት የኔ ዜማ ጥላኝ ሄደች? እንዴት እንደወደድኳቸው ፎቶቹ ደረሱሻል ላይሻቸው? ነው አው ሜካፕም አናግራለሁ። ፎቶና ቪዲዮ የሉሌ ጓደኛ አለና እኔ አናግራለሁ ብሎኛል። እሱ በጣም ጎክቻለሁ እንዴ። ማና ወዴ ወጪ ደውል ባክሽ ለይ ባክሽ ለለምንሽ ምን ሆናሉ ለይ በፈጠረሽ አምላክ ለለምንሽ ዜማን እንኳን አገኘሁት። ጋብቻው የውሸት እንደሆነ ብቻ ሰምኝል። ያንን የውሸት እኮ አይደለም ሁሉ። እና ደግሞ እኔ በጣም ወድጃለሁ። ዜማ እኮ ማለት ሌላ ወንድ ወደ አንተን ተሄደ ሴት ነች። በፍጹም በፍጹም አይደለም። እንደዛ አይደለም። ዜማ የሆነ ከኔ የደበቀችው ነገር አለ። ምክንያቱም ደግሞ ቀስብዬ እኔ ራሴ ደርስበታለሁ። እባክሽ ለምንሽ ያቀረበችልኝ እኮ ምክንያት እኮ እንኳን በእኔ ልክ ለሚያቃት ወንድ ይቀርና ለማንም ሰው አሰማኝ አይደለም። ዜማዬን እኔ አውቃታለሁ። ያለሷ እኔ መኖር አልችልም። እባክሽ ለምንሽ። እሺ እኔስ? ቤተሰቤስ? ጓደኞቼስ? ፕሮግራሙስ? ይሄ ጋብቻ ለአንቺ እንዲቀርብሽ ነው የሚሻልሽ። ልቡ ሌላ ሴት ጋር ያለው እንዳልበትሽ ህይወትሽን ገሃነም ነው የሚያደርግብሽ። እኔ ነገርኩሽ። ነፍሴም ህይወቴም ልቤም ሁሉ ነገር ያለው ዜማ ጋር ብቻ። እኔ እኮ ከአባባ ጭቅጭቅ እኮ ለመዳን ስል እኮ ነው ጋብቻውን የተስማማሁት። አንቺ እኮ በጣም ቆንጆ የተማርሽ፣ ማንም ወንድ አይቶ ሊያገባሽ የሚችል እኮ ጥሩ ሴት እኮ ነሽ። የሚያፈቅርሽን ወንድ አግብተሽ ብትኖሪ ነው ለአንቺም ሰላም። ቤተሰብ ደግሞ ላልሽው ነገር ደግሞ የአንቺን ህይወት ማንም አይኖረው። እኛን ማግደውን በማግስቱ እነሱ ቤታቸው ናቸው። እባክሽን አትፍቀጅ። እባክሽን ልለምንሽ። ቺስ እንደዚህ አቻኩልሽ እየቀጠርሽኝ የሆነ ደና ነገር ልነግሪኝ? አው ሉሌ፣ ስለሷ ትክክለኛውን ነገር ልነግር ነው እዚህ ቦታ ላይ እየቀጠርኩ። ምን መቼስ የሆነ ሌላ ወዳ ምናምን ነገር አትይኝ? ያልኩህ ሁሉ ውሸት ነበር። ምን ምን አረጋሽ ነው? አው ሉሌ፣ ያንን ሁሉ ነገር ያቀናባበሩ አባት ናቸው። አባት እኮ የኔ አባት? አው አባት። ዜማ ምንም የምታውቀው ነገር የለም። እናንዬም ዜማም ከቤታቸው እንዲወጡ እኔንም ወንድምሽን አሳክምልሻለሁ ብለው ያን ሁሉ ውሸት እንድነግርህ ያደረጉኝ እነሱ ናቸው። እኮ የኔ አባት? አዎ ያንተ አባት። እባክህ ሉሌ፣ በእናትህ ይቅር በለኝ።
ይኸውልህ ሉሊ ያለችበትን ቦታ አቃለሁ። አይው ንገርሃ ያለችበትን ቦታ ትሁት መልካም ጀግና ለልጁ የሚያስብ እንዴት ምን አይነት ጥሩ አባት ነው። ምን አድርጊ ነው ምን በደልህ ነው እንደዚህ አደረገ? እንዴት አድርገህ ነው እንደዚህ ማስመሰል የቻልከው? እንደዛ ከሰርጉኝ ስሰቀኝ ይሄን ያህል ያስቻለ እንዴ? ምን አይነት አባት ነው? በቃ አይበቃኝም። እስኪ መልስልኝ። እኔ ላንተ መጥፎ ልጅ ነኝ? አንተ ኩስለማት አንተ ይሄንን በምን አወቅ? እኔ እኮ ነኝ ዜማን ማውቃት። አንተን ለማክበር ያንተን ቃል ለመፈጸም ስትል ፍቅሯን አምቃ እየተሰቃየች ቁጭ ያለችው አያት ዜማ ማለት ይችላል። እንዴስ ምን አደረገች? አንተና ዜማ ሳትወለድ ነበር እኔ ያረጋሽን ማውቃት። አረጋሽን ወንድሜ በጣም ይወዳት ነበር። እሷ ግን ምንም የለም እንዳለ ብላ ከሱ በኖሮ በትንሽ የተሻሉ የራሱን ጓደኛ ያሬድን መርጣ ሄደች። ወንድሜ ይህን መቋቋም ተስኖት ራሱ አጠፋ። እኔም አንድ ወንድሜ የእናቴ ልጅ ስላጣው ተቃጠሉ። እሷ ግን ከሱ ወልዳ አመት እንኳን ሳይሞላት ከምጠላው ድህነትና ዲቃላዋ ጋር ጥሏት ሄደ። አየህ፣ የሰራችው ግፍ የምጠላው ድህነት እድሜ ልኳን አብሯት ኖረ። ታዲያ እንዴት ሆኖ ነው የዚህ ሴትዮ ውጤት የሆነችው ልጅ ለእኔ ለልጄ ልውል ሚስት የምትሆነው? ይኸውልህ ፍቅር እንደያዘ ነው መካተል የጀመርኩት። አብራችሁ ሳያችሁ ደስ ብሎኝ ነበረ። በኋላ ላይ ግን ሳጠና የዚህ ሴትዮ ልጅ መሆኗን ደረስኩበት። የዜማ ብቸኛ ጥፋቷ የዛ ሴትዮ ልጅ መሆኗ ብቻ ነው። ለእናንተ ላለፈ ታሪክ ብለህ እኮ እኛ ራሳችንን እናሳጥተናል። ለምን የዚህን ያህል ቅጣት ፈረድክብን? ለምን እኛ ሁሉም የምናውቀው ነገር እኮ የለም። በጣም ናፍቀሽ ነው። ዛሬ በጣም ደስ የሚል ጊዜ እናሳልፋለን ብዬ አስባለሁ። አረን በጣም ወድሻለሁ። የላኩልሽ ልብስ ለብሰሽ ጠብቂኝ እሺ? ቆንጆ እራት እንበላለን። በጣም አፈቅርሻለሁ። እሺ እኔ ማር መጣሁ።
መቼም ይቅርታ ታደርጊልኛለሽ አይደል? እኔም በይቅርታና በፍቅር የተገነባ ህይወት ነው የምፈልገው። አንቺ ይቅር ካልሽኝ እኔ ሁሉንም በደል ይቅር ብያለሁ።